ከቅዱስ ቦናቬንቸር የሕይወት ዛፍ መጽሐፍ ተወሰደ። አካፍለን ሚስተርህን የብራን ሕይወት። አቤቱ እጅግ ማህሪ አባት፣ የሥጋውን ድሞቹ ቅናት እንደ ዱር አውሬ ዋጠው፣ ልብሱንም በቁጣይ በጫጨቀው፣ በህብር የተዋበው፣ በደም ያጨቀየው፣ በሕማም አምስት ቁስሎችን ትቶ ያለፈው የተወዳጁ የልጅ የዮሴፍ ልብስ መሆኑን እንግዲህ ወቀው። ጌታ ሆይ፣ በእርግጥ ይህ ልብስ ንጹሑ ልጅህ በፈቃዱ በግብፃዊቷ መንዝራ እጅግ ላይ ትቶላት የወጣው ነው። ያ ለምኩራብ ምልክት ነው፣ እርሱ ግን በአመንዝሮች ጭብጨባ ተማርኮ ጊዜያዊ ክብርን ከመሻት የለበሰው ሥጋ ቢገፈፍ ወደ ሞት እስር ቢወርድ መርጧል። የመስቀልን ውርደት ከምንም ሳይቆጥር በፊቱ ባለው ደስታ ምክንያት ሞትን ታግሷል። ጭንቀትን እርግማን ገደቢ ስቃይ ብለን ተፈላ። አንቺም ደግሞ የወዱ ልጅሽ ፍጹም ቅዱስ ልብስ የሆንሽ እጅግ የተወደድሽ የምሕረት እመቤት፣ የተገባን ሆነን መገኘት ችለን ከሚመጣው ቁጣ ለመሸሽ ወደ አንቺ ለተጠጋ ነው። እነሆ እጅግ ከነጻው ሰውነትሽ በመንፈስ ቅዱስ ኪነ ጥበብ ከተሸመነው ከእርሱ ይቅርታን ለምኝልን። ዝና ከበሬታ ፈጣሪን ተክተው መስቀል ስር መሆን ሊባል ሞኝነት ነው። ማንነታችንን ካንተ አመሳክረው በሁለንተናችን ባህሪህን ለብሰን ከእናት ጋር መቆም እድሉ ይድረስ። የእግዚአብሔር ሥራ መነሻው ከመስቀሉ ስር ነው። የእግዚአብሔር ሥራ መነሻው ከመስቀሉ ስር ነው።